ሰላም ጤና ይስጥልን ውዴኛ ቲቪ ተመልካች አድማጮቻችን ለሰአቱ የያዝናቸውን ዜናዎቹ ወደ እናንተ እናደርሳለን በቅድሚያም አቤት ዜናዎቹ እናስቀድማለን በማዕተላዊ ጎንደር ዞን አለፋ ወረዳ ከ መቶ በላይ ቤቶች በእሳት አደጋ ወደሙ በአጣዬ ዙሪያ ባለው የጸጥታ ስጋት ምክንያት አርሶ አደሮች ሰብላቸውን መሰብሰብ አለመቻላቸው ተገለጸ ኢትዮጵያ በሱዳን የተቀሰቀሰው ግጭትን ተከትሎ ግብረ ኃይል አቋቋመች የአቶ ግርማይ ሽጥላ ሞት አስመልክቶ ከአማራ ህዝብ ኮሚቴ የተሰጠ መግለጫ ማለት እሱ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በአቶ ግርማይ ሽጥላ ግድያ የተሰማውን ሀዘንም ገልጿል ከ63000 በላይ መምህራንና የዘርፎ አካላትን ያሳተፈው ውይይት በአዲስ አበባ የተካሄደ ነው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በግርማ የሺጥላ ግድያ የተሰማውን ሀዘን ገለጸ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በግርማ የሺጥላ ላይ በደረሰው አሰቃቂ ግድያ የተሰማውን ሀዘን ገለጸ ምክር ቤት በላከው የሀዘን መግለጫ አቶ ግርማ የሺጥላ ለህዝባቸው መሻሻል ና ለክልላቸው ልማት ብሎም ለሀገሪቱ እድገት የበኩላቸውን ሲወጡ ኖረዋል ብለዋል የአመለካከት ልዩነቶችንና ስብራቶችን እርስ በርስ በመገዳደል ለውጥ ማምጣትና ማስተካከል እንደማይቻልም ነው ምክር ቤቱ የገለጸው ስር የሰደዱ ግጭቶች እንኳን ቢሆኑ በአመፅ ሳይሆን በመነጋገር በመወያየት በመግባባትና በመደማመጥ እንዲሁም በመተባበር ብቻ መፈታት ይኖርባቸዋል ያለው በመግለጫው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ድርጊቱን በጽኑ እንደሚያውግዝ ገልጾ መንግስት ይህንን አስነዋሪ ተግባር የፈጸሙ አካላትን በአፋጣኝ በቁጥጥር ስር በመዋል ተገቢውን የህግ ተጠያቂነትን ቢያረጋግጥ ጠይቋል ምክር ቤቱ በግርማ የሺጥላ ግድያ የተሰማውን ሀዘን በመግለጽ ለመላው የኢትዮጵያ ህዝብ በተለይም ለአማራ ክልል መንግስትና ህዝብ እንዲሁም ለቤተሰቦቹና ወዳጅ ዘመዶቹ መጽናናትን ተመኝቷል በተያያዘ ዜና ከአማራ ህዝብ ኮሚቴ የተሰጠ መግለጫም አለ የአማራ ህዝብ ላለፉት ሰላሳ ዓመታት በተለይም ደግሞ ባለፉት አምስት ዓመታት ከፍተኛ የሆነ የዘርፍ እጅት መፈናቀልና የሀብት ዘረፋ ተፈጽሞበታል በተለያዩ ጊዜያት በተፈጸሙ ስውርና ግልጽ ግድያዎች ህዝቡን አስተባብረው ይመራሉ የተባሉ ግለሰቦች ተገድለዋል ወይም አድራሻቸው እንዲጠፋ ተደርጓል የዶክተር አምባቸው የጀነራል አሳምነው የአቶ ምግባሩ የኢንጂነር ስመኛው ሻለቃ አስቻለው የአርቲስት ማዲንጎ ና በርካታ የአማራ ፋኖዎች ግድያ ለዚህ አማራ ጠል እንቅስቃሴ ጥሩ ማሳያ ነው ይህ እንቅስቃሴ የአማራን ህዝብ መሪና ተቆርቋሪ ማሳጣት ብቻ ሳይሆን ክልሉን ወደ ትርምስና አለመተማመን ብሎ መለያየት ውስጥ ለማስገባት ያለመ አጀንዳ ነው ትናንት ሚያዚ 19 ሰሜን ሸዋ ዞን ሜዳ ከተማ ደርሰው ሲመለሱ ግድያ የተፈጸመባቸው የአማራ ብልጽግና ጽህፈት ቤት ኃላፊ የአቶ ግርማ የሺጥላም ግድያም ቀደም ሲል ከተገለጹ የአማራ ህዝብ አታጋዮች ትይዩ በአማራ ጠል ኃይሎች መገደላቸውን የአማራ ህዝብ ኮሚቴ ይረዳል ኦነግ ሰራሹ የአብይ አህመድ የብልጽግና መንግስት ልዩነትን ተቀራርቦ በሰከነ መንፈስ ከመፍታት ይልቅ ጦር አዝምቶ ግድያ በመፈጸም በሰማይ ላይ እንደተበተነ ገለባ ለማድረግ መጣሩን ህግ ማስከበር ከተሰኘው ዘመቻ ተምረናል በዚህ ያልተገባ ጦርነት በሚሊዮን የሚቆጠሩ ወገኖች መሰዋታቸው አይዘነጋም የዛሬው የአቶ ግርማ ግድያም ሀሳብን በሙግት ማሸነፍ የማይችለው ብልጽግና የዛሬው የአቶ ግርማ ግድያም ሀሳብን በሙግት ማሸነፍ የማይችለው ብልጽግና የወሰደው የተለመደ ተግባር ማሳያ ሲሆን በውጤቱም ክልሉን ወደ ትርምስ ለመክተት ያለመ የሽንፈት ዱላ ነው የኦሮሞ ገዳይ መንግስት አቶ ግርማን ራሱ ገድሎ ህዝባችን ላይ ጭፍጨፋና ወረራ ለመፈጸም እንዲሁም ጠቅላይ ሚኒስትር ዶክተር አቢ በመግለጫቸው ነፍጠኛ ጽንፈኞች ያሉትን አካል ኢላማ በማድረግ ለማጥቃት ያለመ መሆኑን ህዝባችን ሊረዳ ይገባል የአቶ ግርማ ግድያን ተከትሎም መንግስት በስጋት የሚመለከተውን የታጠቀም ሆነ ሲቪሉን የአማራ ኃይል በገፍ ለማሰርና ለመግደል የሚያስችለውን መጠነ ሰፊ ወታደራዊ ዘመቻ ስለሚጀምር ህዝባችን የተለመደው አማራዊ አንድነቱን እንዲጠብቅና ከጥቃት እራሱን እንዲከላከል የአማራ ህዝብ ኮሚቴ ያሳስባል በመጨረሻ የአማራ ህዝብን ትጥቅ በማስፈታት ማሸነፍ እንደማይቻል መንግስት ተረድቶ ኢትዮጵያን ከሚጠሉና በሐሰት ትርትልናቸውን ከሳቱ ያበዱ ፖለቲከኞች ህዝባችን እራሱን የመጠበቅ መብቱን እንዲያከብር እንጠይቃለን በግፍ ለተገደሉ አቶ ግርማ ነፍስ ይማር እያልን ለዘመድ ወዳጆቻቸውና መላው የአማራ ህዝብ መጽናናትን እንመኛለን ውዴኛ ቲቪ ተመልካች አድማጮቻችን ለሰአቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበረ ቀጣይ የሚደርሱንን መረጃዎች ወደ እናንተ ማድረሳችን እንቀጥላለን ስለተከታተላችሁ መሰግናለን በማእከላዊ ጎንደር ዞን አለፋ ወረዳ ከ300 በላይ ቤቶች በእሳት አደጋ ወደሙ በአለፋ ወረዳ በመንገላ አቫጅ ውሃ ቀበሌ ሮብ ገበያ ከተማ ከትላንት በስቲያ በተከሰተው ድንገተኛ የእሳት ቃጠሎ ከ300 በላይ የመኖሪያ ቤቶችና የንግድ ድርጅቶች መውደማቸውን ብስራት ሬዲዮ አሰምቷል ድንገተኛ የእሳት ቃጠሎ የተከሰተው ሚያዝያ 16215 ዓም ከቀኑ አምስት ሰዓት አካባቢ ሲሆን በጥንቃቄ ጉድለት ከግለሰብ ቤት የተነሳ ነው ተብለዋል በአደጋው ከሶስት 300 በላይ የመኖሪያ ቤቶችና የንግድ ድርጅቶች ሙሉ በሙሉ በሚባል ደረጃ መውደማቸውን የወረዳው ፖሊስ ጽፈት ቤት ኮማንደር በጋሻው ሽባባው ማስታወቃቸውን ብስራት ከወረዳው ካገኘው መረጃ ተመልክቷል አጠሎውም በቀላሉ ለመቆጣጠር ያልተቻለው በአካባቢው ከፍተኛ የሆነ አውሎ ንፋስ እንደነበር ና ቤቶች ተጠጋግተው በመሰራታቸው አደጋው የከፋ እንዲሆን አድርጎታል ብለዋል በቃጠሎ የደረሰውን የንብረት ጉዳት ምን ያህል እንደሆነ ተጣርቶ በቀጣይ ለህዝብ ይፋ እንደሚሆን ገልጸው ወቅቱ ነፋሻማ አየር የሚያይልበት በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበትም አሳስበዋል የወረዳው አደጋ መከላከልና መልሶ ማቋቋም ክትትል ባለሙያ አቶ አምባዬ ጊግዛው እንዳሉት በቃጠሎ ጉዳት የደረሰባቸው አርሶ አደሮችን መልሶ ለማቋቋም ግብአት በነጻ ብድር ሊያመቻችላቸው እንደሚችል አብራርቷል በሌላ በኩል የወረዳው ቀይ መስቀል ቅርንጫፍ ጽፈት ቤት ተወካይ አስተባባሪ አቶ አዲሱ ምልክት በበኩላቸው ጉዳት የደረሰባቸውን የህብረተሰብ ክፍሎች በመለየት ለሚመለከታቸው አካላት መረጃውን በማድረስ ሀብት በማፈላለግ ተጎጆዎችን በዘላቂነት ማቋቋም እንደሚቻል ገልጸዋል በእሳት ቃጠሎ ጉዳት የደረሰባቸው የህብረተሰብ ክፍሎችም እለታዊ የምግብ ፍጆታና ቁሳቁሶች እርዳታ እንዲደረግላቸው ጠይቀዋል የአቶ ግርማ የሽጥላ ግድያ በገለልተኛ አካል እንዲመረመርና ደረጃ እንዲቆም ኢዜማ ጠየቀ ጠቅላይ ሚኒስትር አብይ mit በትናንትና ሁለት ነውጠኛና ጽንፈኛ ኃይሎች በአቶ ግርማ ላይ ግድያ መፈጸማቸው መግለጻቸው ይታወሳል በግድያው ሀዘኑን የገለጸው ኢዜማ በግድያው ዙሪያ የሚደረግ ትንተናና ፍረጃ አስፈላጊ እንዳልሆነ ገልጿል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአማራ ብልጽግና ፓርቲ ኃላፊ የአቶ ግርማ የሺጥላ ግድያ በገለልተኛ አካል ተጣርቶ ተጠያቂነት እንዲረጋገጥ ጠይቋል መንግስት ለግድያው ጽንፈኛ ያላቸውን ኃይሎች ተጠያቂ አድርጓል በግድያው ሀዘኑን የገለጸው ኢዜማ በግድያው ዙሪያ የሚደረግ ትንተናና ፍረጃ አስፈላጊ እንዳልሆነ ገልጿል ኢዜማ ባወጣው መግለጫ የመንግስት ባለስልጣናት ጨምሮ ሁሉም የህብረተሰብ ክፍል በጉዳዩ ዙሪያ ትንተና ፍረጃና የፖለቲካ ነጥብ ለማስቆጠር ከሚደረግ ሩጫ እንዲቆጠቡ እናሳስባለን ብሏል በአጣዬ ዙሪያ ባለው የጸጥታ ስጋት ምክንያትና አርሶ አደሮች ሰብላቸውን መሰብሰብ አለማቻላቸው ተገለጸ በአማራ ክልል ሰሜን ሸዋ ዞን አጣይ ዙሪያ ኤፍራታ ግድም ባለው የጸጥታ ችግር ምክንያት አርሶ አደሮች ሰብላቸውን መሰብሰብ አለመቻላቸውን ለአዲስ ማለዳ ገለጹ በአማራ ክልል ኦሮሞ ብሔረሰብ ዞን ጅሌጥ ሙጋ ወረዳ እና በኤፍራታ ግድም ወረዳ አዋሳኝ ቦታዎች ያለው የጸጥታ ችግር አርሶ አደሮች የደረሰ ሰብላቸውን እንዳይሰበስቡና መሬታቸውን ለመጩ የዘር ወቅት እንዳያዘጋጁ እንዳደረጋቸው ተናግረዋል ነው ረቡ ወደ ቆላ ወርደው የደረሰ ሰብል ለመሰብሰብ የሞከሩ የኤፍራታና ግድም ወረዳ አርሶ አደሮች ከጅሌ ጥሙጋ በኩል ተኩስ እንደተከፈተባቸውና አንድ ሰው መቅሰሉን ገልጸዋል በዚህም በተለይ አላላ በሚባል ቀበሌ የሚገኙ አርሶ አደሮች ሰብል መሰብሰብ ሳይችሉ መቅረታቸውን አንስተው ሰሞኑን እየዘነበ ባለው ዝናብ የደረሱ ሰብሎች እየረገፉ ነው ብለዋል በአካባቢው የመከላከያ ሰራዊት መግባቱን ተከትሎ አገርሽቶ የነበረው የጸጥታ ችግር ለጊዜው በቁጥጥር ስር የዋለ ቢሆንም አሁንም ገበሬዎች ያለ ስጋት ሰብል መሰብሰብና የግብርና ስራዎችን ማከናወን የማይችሉ መሆኑን አመላክተዋል በሁለቱ አዋሳኝ ወረዳዎች የሚከሰተው የጸጥታ ችግር ከዚህ በፊትም በተደጋጋሚ የሚከሰት መሆኑ የተገለጸ ሲሆን በኦሮሞ ብሔረሰብ ዞን በተለይም ችግር እየተፈጠረበት ባለው ጅሌ ጥሙጋ ወረዳ የኦነግ ሸኔ ታጣቂዎች ከማህበረሰቡ ጋር ተቀላቀሉ ተቀጥለው የሚኖሩ በመሆናቸው ነዋሪዎቹ ስጋታቸው መጨመሩን ገልጸዋል በአጣዬ ከተማ አሁን የጸጥታ ችግር በመኖሩ በማህበረሰቡ የእለት ከዕለት እንቅስቃሴና በንግድ እንቅስቃሴው ላይ ከፍተኛ ተጽዕኖ እያሳደረ እንደሚገኝ እየተገለጸ ይገኛል የከተማውና የአካባቢው የጸጥታ ሁኔታ በየቀኑ እንደሚለዋወጥና በአጣዬ ከተማ ያለው የንግድ እንቅስቃሴ በከፊል ብቻ መሆኑም ታውቋል ከ63 ሺህ በላይ መምህራንና የዘርፉ አካላትን ያሳተፈ ውይይት በአዲስ አበባ እየተካሄደ ነው አዲስ አበባ ሚያዚያ 20 2015 ዓ.ም ከ63000 በላይ መምህራንና የዘርፉ አካላትን ያሳተፈ ውይይት በአዲስ አበባ ከተማ እየተካሄደ ነው የውይይት መድረኩ በ77 ክላስተር ማዕከላት እየተካሄደ ሲሆን በዚህም ከ1368 በላይ አወያዮች መሳተፋቸው ተገልጿል የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በሰጡት መግለጫ የውይይት መድረኩ ለተማሪዎችና ለትምህርት ማህበረሰብ ሊጠቅሙ በሚችሉ አጀንዳዎች ላይ እንደሚያ curtea nagroal. ባለፉት ዓመታት በትምህርቱ ዘርፍ የታዩ ለውጦችን አሻሽሎ ማስቀጠል በሚቻልባቸው ጉዳዮች ላይ እንደሚመክርም አንስተዋል የውይይት መድረኩ ከዛሬ ጀምሮ ለተከታታይ አራት ቀናት የሚካሄድ ሲሆን በቀጣይ እሁድ ከሁሉም ክፍለ ከተሞች ጋር የጋራ መግባባት ለመፍጠር ምክክር እንደሚደረግ ተጠቁሟል ሰኞ በሚኖረው መርሃ ግብር አምስት ሺህ የሚደርሱ መምህራን ከከንቲባ አደነች አቤቤ ከከፍተኛ አመራሩ ጋር በሚደረጉ ውይይቶች ላይ እንደሚሳተፉም